بسم الله الرحمن الرحيم. والذي قال لوالديه أف لكما أتعدانني أن أخرج وقد خلت القرون من قبلي وهما يستغيثان الله ويلك آمن إن وعد الله حق فيقول ما هذا إلا أساطير الأولين. أولئك الذين حق عليهم القول في أمم قد خلت من قبلهم من الجن والإنس إنهم كانوا خاسرين. ولكل درجات مما عملوا وليوفيهم أعمالهم وهم لا يظلمون. ويوم يعرض الذين كفروا على النار أذهبتم طيباتكم في حياتكم الدنيا واستمتعتم بها فاليوم تجزون عذاب الهون بما كنتم تستكبرون في الأرض بغير الحق وبما كنتم تفسقون. والذي قال لوالديه يا لولا جوتشي لو أفل لكما አጭ እናንተ ሳላቸው አተዒዳኒኒ አን ኡኽረጀ ከመቃብር እንደምወጣ ትዝቱብኛላችሁን ወቀድ ኸለቲል ቁሩኑ ምን ቀብሊ ከእኔ በፊት የክፍለ ዘመናት ህዝቦች አልፈው ሳለ ማናቸውም ሳይነሳ አላቸው ወሁማ የስተጊታኒላሃ እነርሱ ደግሞ አላህን እየተማጸኑ ወይለከ አሚን ወይ ጉድህ ወይ ጥፋትህ አረ እመን እያሉትም ኢነ ወዓድ አላህ ሐቅ የአላህ ቃል እውን ነው فيقول ما هذا الا اساطير الاولين ይሄ እንኳን የቀደምቶቹ የተረት መጣጥፍ እንጂ ሌላ ነገር አይደለም የሚላቸው ሆኖ ይላል أولئك الذين حق عليهم القول والثانياتين بالنسو لا يترقاقتو النزياناتو في أمم قد خلت من قبلهم كبه في تاتو بألفو هزبوش يميك واتروسي هونو من الجن والإنسي كسووشم كجنوشم إنهم كانوا خاسرين النرسو كساريوشناتو ولكل درجات مما عملوا لهلم كسرت نجر درجاوچ አሏቸው وليوفيهم اعمالهم سراوچاچونم الله ليموال لايشال وهم لا يظلمون انرسو ايبدلوا مال ويوم يعرض الذين كفروا على النار ان الزيايكادو وغنوچ بسات لاي بميقربو الهت اذهبتم طيباتكم ጥሩ ጥሩ ነገሮቻችሁን አሳልፋችኋቸዋል في حياتكم الدنيا በዚያች በቅርብቱ ህይወታችሁ በዱንያ ላይ ጨርሳችኋታል واستمتعتم بها ተጣቅማችሁባታልም فاليوم تجزون عذاب الهون ዛሬ የውርደት ቅጣት ተመነዳላችሁ بما كنتم تستكبرون في الارض በምድር ላይ ትኮሩ ስለነበራችሁና بغير الحق ያለ አግባቡ وبما كنتم تفسقون كجيتا تزازم توتو سلنبراچو بزي طفاتاچو صابيا وردت يغطماچو حال يبالالو الى بالفوت اياوچ الله سبحانه وتعالى يسو لجوچن بولاجاچو گداي ادرا اندالاچو كزيام دگ يونه لج لولاجو من عينت انكبكابي اندميادرغ اسايتون نبر حتى إذا بلغ أشده وبلغ 40 سنة قال ربي أوزعني أن أشكر نعمتك التي أنعمت علي وعلى والدي
የሙሉ ሰውነት ደረጃ ሲደርስና 40 አመት ሲሞላ ጌታዬ ምስጋናህን ለማድረስና ለኔና ለወላጆቼ ያደረከውን ውለታህን ለማመስገን አብቃኝ ብሎ አላህን ይለምናል ብሎ በመጨረሻም اولئك الذين نتقبل عنهم የሰሩት መልካም ስራ ምንቀበላቸውና መልካም እንዳምን ከፍላቸው እነዚህ ናቸው ብሎ የሙእሚን ልጆችን ሁኔታ ገልጾ ነበር። አሁን ደግሞ በዛ ተቃራኒ ካፊር ሆኖ ልጁ ወላጁ አማኝ ሆነውን ነው እየገለጸልን ያለው። ወላጆቹ አማኞች ሆነው እባክህ ልጃችን ሆይ ወደፊት የሚጠብቅህ ለጌታ ካላመንክና ፍቃዱን ካላከበርክ ውርደት ነው፣ ካመንክ ደግሞ ጽድቅና ጀነት ነው። ሞተህ ስታበቃ ተነስተህ ፈጣሪ ፊት መቆምህ አይቀርም ብለው ወላጆቹ ሲነግሩት ኡፊለኩማ አላቸው። እፎይ እናንተስ የምትሉት ነገር አታጡም። ደሞ ማን ሲሞትና ሲነሳያችሁ የቀደምት ህዝቦች በርካታ ህዝቦች መኖራቸውንና ማለቃቸውን ሰምተናል። ካለቀ በኋላ ግን የተነሳና ፈጣሪ ፊት የቆመ ሰምተናናቅም። ይሄ እናንተ ዝም ብላችሁ የምታስቡት ነገር ነው። አተዒዳኒኒ አን ኡኽረጀ ከመቃብር እንደምወጣ ታስፈራሩኛላችሁ እንዴ? ከሞትክ በኋላ አፈር ከሆንክ በኋላ አጽምህ ከበሰበሰ በኋላ እንደገና ተነስተህ ፈጣሪ ፊት ቆመህ ትቀጣለህ ወይ ትሸለማለህ ተብሎ መናገር የማይመስል ነገር ነው። وقد خلت القرون من قبلي ከኔ በፊት በርካታ የክፍለ ዘመናት ህዝቦች አልፈዋል አንዳቸውም አልተነሳ ብሎ ካደ። እነርሱ ግን ከመክረም ባሻገር ዱዓ ጭምር ነው ሲያስተምሩት የነበሩት። وهما يستغيثان الله አላህን ይማጸኑታል፣ ጌታችን ሆይ ልጆቻችንን አብጅልን፣ ልጃችንን ቀና መንገድ እንዲይዝ አድርግልን፣ اهديه يا ربي ያሉ አላህ Subhanahu Wa Ta'ala ይለምኑታል። استغاثه ሚለው ከተራ ዱዓ ከፍ ያለ ነው። በጣም ተጨንቀው ተጠበው ይለምናሉ ማለት ነው። عند الشدة والأزمة የጭንቀትና የመከራ ጊዜ የሚደረገው ዱዓ ነው استغاثه ተብሎ የሚጠራ። እነኚህ ወላጆች ለልጃቸው ካላቸው ሐሳብና ጭንቀት አኺራን የቂን ነው ብለው ስላሰቡ በጣም ተጣበው አላህን ይለምናሉ። ዱዓ ብቻ አድርገውም ዝም አይሉም። ወይለከ አሚን ወጥፋትህ አሁን በያዝከው መንገድ ከቀጠልክ ጥፋት ነው የሚጠብቅህ፣ ከጥፋት ለመዳን እመን ይሉታል። እነ ወዐደላሂ ሐቅ ያአላህ ቃል ኪዳን እውነት ነው አንተ ስላስተባበልከው የሚቀር አይምሰልህ ሲሉት ሲባል የመጣ ነው። እንደዚሁ እንደናንተ ወደፊት ትቀጣላችሁ ያሉ የሚያስፈራሩ በየዘመኑ አልጠፉም። ما هذا الا اساطير الاولين ይሄ የቀደምት ህዝቦች የተረት መጣጥፍ ነው። ما سطره الاولون وكتبوه አዎ ሲባል ሰምቻለሁ ድሮም ነበረ ግን ተጨባጭ አይደለም ይላል። ያው እንግዲህ በዛሬ ዘመን እንዲህ አይነት ልጆች አይጠፉም። ዘመኑ ዛሬ ተራቆ በሳይንስ ስንት ደረጃ ደርሶ ዛሬም ስለ አኺራ ይያላችሁ ሌላ ነገር ታስባላችሁ ከዚህ ዓለም በስተጀርባ ይላሉ። ልክ ሳይንስና አኺራ ግጭት ያላቸው ይመስል የሌለ ተጨባጭ እንዳለ አስመስለው የሚሽሉ በየቦታው አሉ። ወይለከ አሚን ከዚህ ታሪክ ትልቅ ቁም ነገር እንማራለን። ወላጆች ልጆቻቸውን ሲያሳድጉ ሁለት ነገሮችን አንድ ላይ መጠቀም እንደሚገባቸው፣ አንድ ምክር በማስፈራራትም በተርሂብም በተርሂብም ሁሉ ጊዜ መምከር እንደሚገባቸው፣ ሌላው ደግሞ ዱዓ። ሁለቱ አንድ ላይ መሆን አለበት። በዱላና በጉልበት ብቻ አስተካክላለሁ የሚል ከሆነ ተሳስቷል። ሰዎች እንደው በዱዓ ብቻ ይስተካከላሉ ወደ አላህ ተወው ብሎ ደግሞ ሰበብ ማድረስ የሚተው ከሆነም ተሳስቷል። ስለዚህ እነኚህ ሁለት ወላጆች ለልጃቸው ሁለቱንም ወሲላ ተጠቅመዋል። ሙእሚኖች ደግሞ ለቤተሰቦቻቸው ዱዓ እንደሚያረጉ በሌላ አያ ሲናገር والذين يقولون ربنا هب لنا من ازواجنا وذرياتنا قرة اعين واجعلنا للمتقين اماما ከባለቤቶቻችንና ከዝርያዎቻችን ያይን ማረፊያ የሆኑ ጥሩ ሰዎችን ፍጠርልን ይላሉ ዱዓ ያደርጋሉ አለ። አንቢያዎችም የለፉበት ነገር ነው። ነብዩላህ ኢብራሂም አለይሂ ሰላም وجنبني وبني ان نعبد الاصنام እኔና ዝርያዬን ጣዖት ከማምለክ አድነን ብለው ዱዓ አደረጉ። አላህ ኢማም ሊያረግህ ይፈልጋል። እኒ ጃኢሉከ ሊናሲ ኢማመን ሲላቸው ቃለ ወሚን ዙርየት ያሉ
ለትውልድ መጨነቅ ያለ ነገር ነው ከዝርያየም አሉ ዘከርያም እንደዚሁ ሀብሊ ሚን ለዱንከ ዙርየተን ጠይበተን እነከ ሰሚዑ ዱዓ ካንተው በኩል ጥሩ ዝርያን ስጠኝ አንተ የዱዓ ሰሚነህና ብለው ዱዓ አድርገዋል እና ለልጅ ዱዓ ማድረግ አስፈላጊ ነው ዱዓ ብቻም ሳይሆን ደግሞ ወይለከ ወይ ጥፋትህ ከዚህ አቅጣጫ ተመለስ ብሎ መምከርና ማስተማርም ያስፈልጋል ከሁለቱም ወጥቶ ሲያበቃ ጠማማ መንገድ ይዞ ከቀጠለ ማንም ለማንም ሂዳያ መስጠት የሚችል የለም የነብይ ልጆችም ሆነው ለሰዓት የተዳረጉ አሉ የነብዩላህ ኑህን ልጅ እንደ ምሳሌ አላህ ተቅሶልናል እንብኒ ምን አህሊ ቢልንኳ ዱዓው በሩ ተዘጋ መጀመሪያ ሰበቡን አድርሰው ስለጨረሱ ልጄ በተሰብ ያባል ነው ባካደለልኝ ሲሉ انه ليس من اهلك انه عمل غير صالح مطفو سرانه السطر አይደለም ማላቸው አላህ ማለት ይሄም እንግዲህ የዚያ አይነት መንፈስ ነው እያንጸባረቀ ያለው አተዒዳኒኒ አን اخرج وقد خلت القرون من قبلي ከነበፊት ስንት ህዝብ ወድሞ አልቆ አንድ እንኳን ያልተነሳ ሆኖ ይያለ ትቀሰቀሳለ ትቀጣለ ወይም ትሸለማለ ይያላችሁ ታስፈራሩኛላችሁ አለቀበለው ማለት እንዲህ አይነቶቹ እንብተኞች اولئك الذين حق عليهم القول ውሳኔያችን በእነሱ ላይ የተረጋገጠው እነዚህ ናቸው አለ في امم قد خلت من قبلهم ከበፊታቸው ባለፉ ህዝቦች መሐከለ مع امم ማለት ድሮም የጠፉት ሰዎች አሁንም ያሉት ኩፋሮች በአጠቃላይ መጨረሻ የጌታን ውሳኔ መቀበላቸውና የሳትራት መሆናቸው አይቀሬ ነው ይላል من الجن والانس كسوم يهون كجن على كسوچም እንደዚህ ከሃዲዎች እንዳሉ ሁሉ ከጅኖችም ከሃዲዎች አሉ አጠቃላይ ሁላቸውም ግን انهم كانوا خاسرين ከሳሪዎች ናቸው ይላል ولكل درجات مما عملوا لهلهم كسروت درجة الله تعالى من معلنا ولكل من المؤمنين والمشركين درجات ودركات لمؤمنوچ مهونا لمشركوچ እንደ የሥራቸው የደረጃ ብልጫ አላቸው ሙእሚን የሆነ ሁሉ እኩል አይደለም አጅሩ ኢማኑም ደረጃው ይበላለታል ከኢማኑም ውጪ ደግሞ የሚሰራቸው መልካም ሥራዎች የእያንዳንዱ ሰው እኩል አይደለም ስለዚህ رب العالمين ለእያንዳንዱ የሚከፍለው እንደ የሥራው ነው ኩፋሮችም በኩፍሩ እኩል ቅጣት ቢሰጣቸውም በኩፍር ተጨማሪ የሚሰሩት ሌላ ወንጀል ካለ ظلم ግድያ ዘረፋ የተለያዩ በደሎችን የሚፈጽሙ ካሉ በዚያ በቅርንጫፋዊ ወንጀላቸውም የሚጨመርባቸው ቅጣት ስላለ እኩል አይደለም የሚቀጡት ይላል ነው አንድ ተራ ካፊርና አንድ ብዙ ኡማ የጨፈጨፈ ካፊር እኩል አይቀጡ ለምን አላህ Subhanahu Wa Ta'ala ፍትሃዊ ነውና ለእያንዳንዱ ሰው በሥራው ልክ ነው من دام هنا قطعت ميسته فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره وليوفيهم أعمالهم سراوچاچون بتموالو هنيتا ليسطاچو يفلقال فلا يزاد على سيئات العاصي ولا ينقص من حسنات المحسن ونجلنيا يالسرا ونجل عندي ونجلنيا نو تولو ايدراربت خير يسرام دغمو የሰራው ስራ ተቀንሶበት አይደለም የሚከፈለው ተሟልቶ ነው ሲሆን አላህ Subhanahu Wa Ta'ala ይጨምራል ለሙእሚኖች አንድ ቢሸሩ 10 ነው እስከ 700 الى اضعاف كثيره لا يعلمها الا الله ከአላህ በስተቀር የማያውቀው እጥፍ ድርብ ያደርግለታል ማለት ነው وهم لا يظلمون አይበደሉም የሚለው እንግዲህ ክፉ ነገር በመጨመር ወይም ከመልካም ስራቸው በመቀነስ በደል አይደርስባቸውም ለማለት ነው ويوم يعرض الذين كفروا اننيا يكادوا وغنوج بميقربوا الىت على النار اسات لاي بميغارطونا بميطادوا الىت اذهبتم طيباتكم ترو نغروچاچون ሁሉ አስወግዳቸዋል በዱንያ ላይ ተጠቅማችሁባቸዋል واستمتعتم بها ዛሬ ግን ጥሩ ነገር አጠብቁ فاليوم تجزون عذاب الهون يوردت قطعت من الدالاچو قال يهچن آيا يانببو عمر بن الخطاب كبزو ملكام نغروچ راساچون يقطبو نبر ملكام نغر سلاچو يدنيا مالن طرو طرو نغر كمبلات طرو طرو نغر كملبس راساچون يعقبو نبر بلغت بشريعه حرام ادلم
እንደው አላህ አዘሀብቱም ጠይባቲኩም ቢለኝ የታባት ይገባለሁ ብሎ የተቋቸው ነው። አለዚያ ጥሩ ነገሮችን አላህ ለሙእሚኖች ነው የፈጠረው። በቁርአን እንደሚናገረው قل من حرم زينة الله التي أخرج لعباده والطيبات من الرزق قل هي للذين آمنوا إليه الله لبارعوچو ياوطاچون گيتا گيتوچ مان نه يكلكلو طرو سيساوچين يكلكلوس مان نو إليه እንደውም እኮ ጥሩ ነገሮች በዱንያም ቢሆን ለሙእሚኖች ነው የተፈጠሩት አኺራ ደግሞ ለነሱ ብቻ خالصتن يوم القيامة إليه እና ሐላል ከሆነ ጥራት ያለው ነገር መልበስና መብላት ክልክል ነው ማለት አይደለም፣ ግን ከአኺራ ያዘናጋኛል። ጥሩ ነገር ለማግኘት ሲባል ዙልም ውስጥ መግባት ይፈጠራል፣ የተለያዩ ነገሮች ይፈጠራል ብለው አህሉላህ አላህን የሚፈሩ ባሪያዎች ከብዙ ነገር ይቆጠባሉ። لا يبلغ الإنسان حقيقة التقوى حتى يدع ما لا بأس به خوفا مما به بأس إلاه ሰውየው ትክክለኛ ተቂይ የሚሆነው ወንጀል የሌለውን ነገር እንኳን ድንገት እንዳያሳስበኝ ብሎ የሚተውበት ደረጃ የደረሰ ጊዜ ነው። እንዳ ካልሆነ ተቂይ መሆን አይችልም ማለት ሩክሳ ያበዛ እንደሆነ ሐራምን መድፈር ሊያመጣበት ይችላልና ማለት ነው። እና አሁን ሙሽሪኮቹ ምንድነው የሚላቸው? ጠይባ ጥሩ ነገር ለናንተ የሚገባ ከሆነ ዘው ዱንያ ላይ ጨርሳችሁታል፣ ዛሬ የሚገባችሁ ውርደት ብቻ ነው ይላቸዋል ማለት ነው። ለምን ውርደት ብቻ ካሉ بما كنتم تستكبرون في الارض بغير الحق በምድር ላይ ያላግባቡ ትኮሩ ስለነበረ ነው። ከኛ በላይ ላሳር ስላላችሁ ከማንም በላይ እንዳልሆናችሁና ከማንም በታች እንደሆናችሁ ላረጋግጥ ስል ውርደትን ለእናንተ አድርጌያለሁ ይላቸዋል ማለት። وقد ثبت في الحديث الصحيح عن النبي صلى الله عليه وسلم انه قال يحشر المتكبرون امثال الذر يوم القيامه ኩራተኞች ቂያ ማለት እንደ ትንኝ ሆኖ ይነሳሉ ወይም እንደ ብናኝ አተም ሆኖ ይነሳሉ። ዛታቸውን እንኳን ያሳንሰዋል رب العالمين ጭምቅ ያደርጋቸዋል። ለምን? ከኛ በላይ ማን አለ ስላሉ الله سبحانه وتعالى ኢሃና ያረጋቸው ፈልጎ ነው ማለት ነው። وبما كنتم تفسقون وبما كنتم تخرجون عن طاعة الله لا الله سبحانه وتعالى كما تتعزز يمتعمصم سلنبراچو نو يلاچوال نعم. واذكر أخا عاد إذ أنذر قومه بالأحقاف وقد خلت النذر من بين يديه ومن خلفه ألا تعبدوا إلا الله إني أخاف عليكم عذاب يوم عظيم قالوا أجئتنا لتأفكنا عن آلهتنا فأتنا بما تعدنا إن كنت من الصادقين قال إنما العلم عند الله وأبلغكم ما أرسلت به ولكني أراكم قوما تجهلون فلما رأوه عارضا مستقبل أوديتهم قالوا هذا عارض ممطرنا بل هو ما استعجلتم به ريح فيها عذاب أليم ريح فيها عذاب أليم تدمر كل شيء بأمر ربها فأصبحوا لا يرى إلا مساكنهم كذلك نجزي القوم المجرمين واذكر أخا عاد يا عاد وندمم أستوصوا إذ أنذر قومه بالأحقاف بأشوامو أكبابي وغنوچون ياستنكك غزي وقد خلت النذر ما استنكك يوج يالفو سيهونو من بين يديه ومن خلفه كفيت لفيتم هناك حالو ألا تعبدوا إلا الله كالله للا ماننم ما تاملكو بلو باستنكك غزي إني أخاف عليكم أن إبن أنتلاي أفرع الله عذاب يوم عظيم يتعلقون كأنكتات أفرع الله تشهال له قالوا أن الرسول أجئتنا لتأفكنا عن آلهتنا
ከአማልክቶቻችን ልትቀለብሰን መጣህ ማለት ነው አንተም አሏቸው። ፈአቲና ቢማ ተዒዱና በምትቀጥረን ነገር አሁኑ ና ቅጣቱን አምጣው። ኢንኩንተ ሚነ ሳዲቂን ከእውነተኞች ከሆንክ ይሄ ይደረጋል። ቃለ ኢነማ ልዕልሙ ዒንደላህ የዚህ እውቀት ያለው አላህ ዘንድ ብቻ ነው አለ። ወኡበሊጉኩም ማ ኡርሲልቱ ብሂ የተላኩበትን ነገር ወደ እናንተ አደርሳለሁ የእኔ ሥራ ድርሻ ይሄ ነው። ወላኪኒ አራኩም ቀውመን ተጅሀሉን ግና እኔ የምትስቱ ወገኖች ሆናችሁ አያችኋለሁ። ፈለማ ረአውሁ ዓሪደን ዳመና ሆኖ ሲያዩት ጊዜ በህዋ ላይ የተንዣበበውን ነገር ሙስተቅቢለ አውድየትህም ወደ ወንዞቻቸው አቅጣጫ የሚያመራ ሆኖ ቃሉ ሃዛ ዓሪዱን ሙምጢሩና የሚያዘንብልን ዳመና ነው ይሄ አሉ። በል ሁወ መስተዕጀልቱም ብሂ ይልቁንስ እሱ ያ የጠደፋችሁለት ቅጣት ነው። ሪሑን ነፋስ ናት ፊሃ ዓዛቡን አሊም አሳማሚው ቅጣት በውስጧ ያለ የሆነች ቱደምሩ ኩለ ሸይን ሁሉን ነገር የምታወድም የሆነች ቢአምሪ ረቢሃ በጌታዋ ፍቃድ ፈአስበሑ ላ ዩራ ኢላ መሳኪኑሁም መኖሪያዎቻቸው ካልሆነ በስተቀር ሌላ ምንም የማይታይ የሆነው አደሩ። ከዛሊከ ነጅዚ ልቀውም አልሙጅሪሚን አረመኔ ወገኖችን እንዲህ በዚህ መልኩን መነዳለናል። እንግዲህ የሙጅሪሞች መጨረሻ ምን እንደሆነ ባለፉት አያዎች ካሳየን በኋላ ከሙጅሪሞች መካከል ለአብነት ያክል ካለፉ ህዝቦች አንዱን ልጥቀስልህ ብሎ የዓድ ወንድም የነበረው ነቢዩላህ ሁድ ዓለይህ ሰላም ለወገኖቹ ያደረገውን ዳዕዋና የሰጡትን ምላሽ እስቲ አስታውሰው አንተን በህሌና ለወገኖችህም ንገራቸው እስቲ ይላቸዋል። አኻ ዓዲን አለ የዓድ ህዝቦች ወንድም አለ። ወንድምነቱ የዘር ወንድምነት እንጂ የእምነት አይደለም። إذ قال لهم أخوهم هود إلى البليل ما آية ወንድማቸው ሁድ ያለ ይጠቅሳል። ወንድማቸው ብሎ መጥቀሱ የተፈለገው ለምንድን ነው ቢባል ሁድ ለነኛ ወገኖች ክፉ የሚያስቡ አይደሉም፣ ያብራካቸው ክፋይ ናቸው። ወገኖቻቸው ከቅጣትና ከውርደት እንዲድኑ ተቆርቆሮ የሚመክሩ ነብይ ነበሩ ማለትን ለመጠቆም ነው። إذ أنذر قومه بالأحقاف الأحقاف مالت جمع حقف وهو الجبل من الرمل يا أشوا قلل يا أشوا ترارا مالت نو أحقاف مالت بدبوب عربيا حضر موت كبابي ينبرا بوتا لاي ينورو نبرنني حزبوج بتام يسلطنو يبلطقو أكبابياتشو دغمو يلملمچنا በተለያዩ ምርቶች የምትታወቅ ነበረች። ያንን ኒዕማ በማመስገን ፋንታ ኩፍርን አማራጭ አድርገው ይዞ ያየው ረብል ዓለሚን እነኚህን ወገኖች ማስተማርና ማስጠንቀቅ አለብኝ ብሎ በችሮታው ነቢዩላህ ሁድን ሰጣቸው። ከዚያም እናንተ የምታደርጉት ድርጊት ሁሉ ጥፋት ነው፣ ከአንድ ፈጣሪ በስተቀር ሊመለክ የሚገባው የለም ብለው አላህ ስብሓነ ወተዓላን ብቻ ተገዙ ብለው ምክር ሰጡ። አላ ተዕቡዱ ኢላላህ ባንገዛስ ምን ይመጣል? እኛ አባቶቻችንን ያገኘንበት መንገድ አለ። ኢና ወጀድና አባአና ዓላ ኡማ የተለመደ የሙሽሪቆች መፈክር አንግበው ከተፍ ሲሉ ጊዜ ሁድ ምን አሏቸው? ኢኒ አኻፉ ዓለይኩም ዓዛበ የውሚን ዓዚም ለዛሬ ውስጥ እንደፈለጋችሁ መሆን ትችሉ ይሆናል፣ ግና የከባዱን ቀን ቅጣት ለእናንተ እየፈራሁላችሁ ነው። ይህ አያያዛችሁ ለውድቀት ነው የሚያደርሳችኋል። وقد خلت النذر من بين يديه ومن خلفه مالت من دنو كفيتنا كوحالا استنكاكيوچ አልፈዋል ማለት በዛች አገር ዙሪያ ያሉ አገሮች ሻምና ሂጃዝ የተለያዩ አንቢያዎች ተልከው ነበር ማለት። ምናልባት በስም ደረጃ የምናውቃቸው ጥቂት ቢሆኑም አላህ Subhanahu Wa Ta'ala ኢላካቸው በርካታ መሆናቸውን በጥቅሉ ነግሮናል። وإن من أمة إلا خلا فيها نذير لها ኡማ ሆኖ አስጠንቃቂ ያላለፈለት ከቶም የለም ይላል። ወለቀድ በዐትና ፊ ኩል ኡመት ረሱላ አን ይዕቡዱ ላህ ወጅተኒቡ ጣጉት በሁሉም ህዝብ መካከል መልእክተኛ ልከናል፣ አላህን ተገዙ፣ ጣዖታትን ተጠንቀቁ ብሎ የሚያስተምር ብሎ ይገልጾታል። እና በሁሉም አቅጣጫ ነቢዮች ተልከዋል። የሁድ መላክ አዲስ ነገር አልነበረም፣ የነቢይ መላክ የተለመደ ነገር ነው ማለት ነው።
يا هونو يالغن لما من فقادنيا الهنم فاعرض فان اعرضوا فقل انذرتكم صاعقه مثل صاعقه عاد وثمود اذ جاءتهم الرسل من بين ايديهم ومن خلفهم الا تعبدوا الا الله اندملو بل الى ايه سوره فصلت لا مال كزمنا قالوا قالوا لو شاء ربنا لانزل ملائكه جيتاچن انيا ما استمر بشانورو ملائكه يورد نبرالو يا استماريو مننت لنسو من اندميتكماچو انجالاچ ملائكه يهون سو يهون ليلى يهون واناو استمروتو انجي يتلاكو سو لا يالنبرنكم نغرو الله بيشا ملائكه يورد نبر ملائكه كلا وردنا سو كلا كدمو انقبل ما انزل عليه الذكر من بيننا كنيا مكاكل بسو لاي بيتشا يجيتا ماستاوشا ورد بل هو كذاب اشرا كراتنيا قطافي نوال سيعلمون غدا من الكذاب الاشرا الله ما انكرو وشتام اندهونا نغا ياوقالو زارين بيالو كله يغباچو عليلا نا نبي الله داود عليه السلام سغاهو لاچو سيلواچو ايه سغات ادلم مالو مهمندنو دبا نوال تنقول تاسبو حيماناتاچنن لمقير كابات كقدم ايات يمتا ينبرون لمقلبسنا انيا يانته تكتاي اندنهون لماراغ اسبه نو اجئتنا لتفيكنا عن الهتنا كامالكتوچاچن لتقلبسن متاح مالت نوال قريشوچ እንዳሉት አንምሹ ወስብሩ አላ አሊሃቲኩም ኢን ሃዛ ለሸይኡ ይራድ ወግዱ አታዳምጡትና በአማልክቶቻችሁ ላይ ጽኑ ከናንተ የሚፈልገው ይሄው ነው ኢንካ ደለ ይድሉና አን አሊሃቲና ለውላ አንሰብርና አለይሃ እኛ ባንሰብር ኑሮኮ ከአማልክቶቻችን ሊያሳስተን ነበርአሉ አይህ ሙሽሪኮችን በሽርካቸው ላይ ሶብር አላቸው ምንም ፈዋብ ሳይጠብቁ ማለት فأتنا بما تعيدنا يمتكتربن ويمتزتبن نقر اونت كهونة انت كونت انيوش اندو كهون كاهون وامتاو قيامان ومتلو قيامة رسل من تطبق الله هون او دماننا بقزام الاساتشو مكران لمنو الله رب العالمين مقطعت يما يتشلي مسر يستعجل بها الذين لا يؤمنون بها دروم ما يامنو سووش يتأدى فعلو ايهونم بلو سلم ياسبوكون يا نبي الله هود ملس من نبرت هذا እሺ አሁን ይመጣላችሁ ነገ ታልቃላችሁ አላሉ እህ አደብ ያለው መልስ ነው የነብይ መልስ ነው قال انما العلم عند الله يزي زرزر እውቀት ያለው አላህ ዘንድ ነው ማንን በማንኛው ሰዓት መቅጣት እንዳለበት የሚያቀው እሱ ነው لكل اجل كتاب ስለዚህ ነው በዚህ ቀን ትቀጣላችሁ በዚህ ሰዓት ከዚህ አመት በኋላ ብዬ ምነግራችሁ ነገር የለም ግን ያላመነ ይቀጣል ولكني اراكم قوما تجهلون يما تاوقو سوچ ሆናችሁ ነው ማገኛችሁሳ ነገር ሁሉ አልገባችሁም እንግዲህ በዚህ አጭር ጊዜ አይደለም የተከራከሩት ረጅም ጊዜ ነው በሌላ ማያ فاذا هم فريقان يختصمون እንደሚለው ሁለት ቡድን ነው ዝተቃጨቁ የመጨረሻው ደረጃ ሲደርስ አላህ ሊቀጣቸው ፈለገ ድርቅላ ከባቸው በርካታ የድርቅ አመታት ከወቋቸው በኋላ ዳመና በህዋ ላይ ሲንጃበባዩ ሁድ እንኳን ታልቃላችሁ ይያለ ሲያስፈራራን ነበር እነሆ ዝናቡ መጣ ሊዘንብ ነው አሉ አዎ ሊዘንብ ነው የመጣው ግን እናንተ እንዳሰባችሁት ውሃ ሳይሆን እሳት ነው የሚዘንበው فلما راوه مستقبل اوديتهم قالوا هذا عارض ይሄ ዳመና ነው ደሞ ይሄ ዳመና ዝናብ ይዟል የሚመለስ አይደለም አሉ። البرق الخلب የሚባል አለ። አንዳንዴ ዳመናው ያንጃብብና ንጉድጓዱ ምኑን ተሰማና ጠብ ሳይል ዝም ብሎም ይሄዳል። የዛ አይነት አይደለም በደንብ ነው ዝናብ አርግዞ የመጣው አሉ። ሙምጥሩና ብለው ነገሩን ያጠናከሩ። ዝናብ አይደለም بل هو ما استعجلتم به ريح فيها عذاب اليم አሳማሚ ቅጣት በውስጧ ያዘች ንፋስ ናት። ያቺ ንፋስ ደግሞ የተላከችበትን ማንኛውንም ነገር የምታወድብና ትደምሩ كل شيء امرت بتدميره እንድታወድሙ የታዘዘችው ማንኛውንም ነገር ማለት ነው እንጂ ሁሉንም ዓለም ታወድማለች ማለት አይደለም بأمر ربها لا በጌታዋ ተዛዝ ጌታ ደግሞ የተወሰነ ተዛዝ ነው የሰጣት واما عاد فاهلكوا بريح صرصر عاتيه سخرها عليهم سبع ليال وثمانيه ايام حسوما اجيك بطام شو شو ميل نفاسن كميقطاطروت ملائكاوچ قططر وچ يوهنا نفاس الله لا كباچو
7 ቀን 8 ሌሊት ሳይቋረጥ ነፈሰ ጸጥ ረጭ አድርጎም አጠፋቸው ማለት ነው ما تذر من شيء اتت عليه الا جعلته كالرميم يمጣችበት ማንኛውንም ነገር ድቃቂ የምታደርገው እንጂ የምታልፍ አይደለችም ማለፈ اصبحوا لا يرى الا مساكنهم መኖሪያ ቤቶቻቸው እነዚያ ለኩራትና ለመፎካከር የገነቧቸው ህንጻዎቻቸው እንጂ ሌላ ምንም የቀረ ነገር የለ ቤቱ አለ ነዋሪዎቹ የሉ كذلك نجزي القوم الظالمين በደለኛ ወገኖችን እንዲ በዚህ መልኩ እንመነዳለን አለ እንዴት ነበር አወዳደሙ የሚለውን ደሞ ኢማሙ አህመድ ትርሚዚና ሌሎችን በዘገቡት ሐዲስ ትርሚዚ ኢብኑ ማጃህ ነሰኢ የዘገቡት ነው ሼክ አልአልባኒ ሐሰን ነው ብለውታል የዓድ መልእክተኛ ወደ መካ ተላከ ይላል ከዚያም እዛ ዱዓ ሳደራርጉ ሰነባብተው መካ አካባቢ የነበሩ ዘመዶቻቸው ጋር ኸምር ሲጠጡና ሲዘፍኑ ከረሙ ዱዓ አድርጋችሁኑ ቤት አላህ ዘንድ ተብለው ተልከዋል ግን ዱዓ ሳይሆን ዘፈንና ጭፈራን አማራጭ አድርገው ከረሙ መጨረሻ ላይ የረናን ተሰዎች የመጣችሁበት ራሳችሁ ሲባሉ ዱዓና አድርግ ብለው ወጡ ምን አለ اللهم انك تعلم قال ዱዓ ሊያደርግ ነው እንግዲህ ጌታዬ ሆይ አንተ ታውቃለህ اني لم اجئ الى مريض فاداويه صوت اموبني لا ساكم علمطاه ولا اسير فافاديه مركنيا نوروني دمو لا اسلككم علمطاه يمطاحت زناب لمنا نو اللهم اسقي عادا ما كنت تسقيه لعاد حزبوج درو تا تطا ينبرون زناب اهونم ما زنبلن على ثلاث دامنا تقاقور دامناوچ بهوا لاي تنجابو بسوا تغب አለፉ فمرت به سحابات سود كدامناو مهكل دمص سما تطرى اختر قالو مراد كنني كثلاثه دامناوچ لانت حزب مذنب ያለበትን የሚል دمص سما فاوما الى سحابه سوداء بتام تقر ያለچوان ይችን مرطالو قال خذها رمادا رمددا لا تبقي من عاد احد ودم متارق عمد متارق ناتنا مرطحاتال كعاد ذريا عند ما يترفم تبالا قال كذا بحالا ياچ زناب هيدچ زنبچ باچاو چرسچاچو نفاسوام تنفسالچ سوچين كمدر نقلات وسدالچ نفاس ሁሉን ነገር የነቀንቃል ዛሬ የሰው ልጅን ግን አይነቀንቅም በነፋስ ባላንሱን አይሰጥም ሰው ግን የዚያለታ ከመሬት ንቅል አድርጋ በህዋ ላይ እንደላባ አሽከርከራ ፍርጥ ነበር تنزعو الناس كأنهم أعجاز نخل منقعر له عند تغندس يتمر جند نقل ادرغا مريت له راسه عند بوتا ليلا وكالات ليلا بوتا يهن نبره مالنا نا رب العالمين ما امطات يفلقه غزي عندي يادرغال يهي دغمو بعاد حزبوچ لا يمياطر سايهون كذلك نجزي القوم المجرمين مجرم وغنوچن كله دي نو منقطوال اي يهي عاد نو تاريخاوي كستت نو الفه بلا حزب ما تبل انتم بتهون الله رب العالمين كفلق ما درك ميكلكلو من ام يله لما لنا نعم ولقد مكنناهم فيما ان مكنناكم فيه وجعلنا لهم سمعا وابصارا وافئدة فما أغنى عنهم سمعهم ولا أبصارهم ولا أفئدتهم من شيء إذ كانوا يجحدون بآيات الله وحاق بهم ما كانوا به يستهزئون ولقد أهلكنا ما حولكم من القرى وصرفنا الآيات لعلهم يرجعون فلولا نصرهم الذين اتخذوا من دون الله قربانا آلهة بل ضلوا عنهم وذلك إفكهم وما كانوا يفترون كان لفوت آياء وچسان وطا بفيت نبي صلى الله عليه وسلم هل لقزي
ዳመና ያዩ ጊዜ ጭንቅ ጥብብሎ ነበር ይላል ሐዲሱ ما رأيت رسول الله صلى الله عليه وسلم مستجمعا ضاحكا حتى أرى منه لهواته يا نبي صلى الله عليه وسلم ددو تشاچو اسكميتا يدرس كتب لو سيسكو عيتشال أو كمالو عائشة إنما كان يتبسم فقق بيتشان برميلوت فقق تادم وايل لياتشو قالت وكان إذا رأى غيما أو ريحا دامنا ويم النفاس يايو غزي عرف ذلك في وجهه تنقاتي اچو فيتاچو لا ينبب نبرا يا رسول الله الناس اذا راوا الغيم فرحوا سوچ دامنا سياو يدستالو رجاء يكون فيه المطر بوستو زناب نورال بلو بمغاغوات دس يلاچوال ارسو غن زناب سياو فيتوت لاي سغاتن انبالهوين مندنو بيي طيقو قالو عائشة يا عائشة ما يؤمنني اني من ميارغاغاني نغر قال قد عذب قوم بالريح بنفاس يتقطوا وغنوچ قال وقد راى قوم العذاب فقالوا هذا عارض ممطرنا ليلوچ وغنوچ دومو قطاتون سياو ميازنبل اندامنا بلوت نبر ان الله سبحانه وتعالى هي اندامنا رحمت يازله يادرغو قطات يازله يادرغو من اوقال መቼም ከሰው ልጅ ጉድለት አይጠፋ አላህ ቢቆጣብን ብለው ይጨነቁ ነበር ያወቀን ጨነቀው እንዲሉ ሐዲሱ ቡኻሪና ሙስሊም የዘገቡት ነው ወለቀድ መከናሁም ፊማ ኢመከናኩም ለናንተ ባላመቻቸነው ነገር እነሱን አመቻችተንላቸው ነበር ወጀዐልና ለሁም ሰምዓን መስሚያ አድርገንላቸዋል ወአብሳራን አይኖችንም ወአፍኢደተን ቀልቦችንም ሰጠናቸዋል غنا فما اغنى عنهم سمعهم ولا ابصارهم ولا افئدتهم مسمياتهم عينوچاچوم هنا قلبوچاچو ليادنواچو አልቻሉም من شيء كمنم نجر لمن كتبالا اذ كانوا يجحدون بايات الله يا اللهن يگيتان انقصوچ يكدو نبرنا وحاق بهم ما كانوا به يستهزئون ይሳለቁበት የነበረው ነገር በእነሱ ላይ ሰፈራል ወለቀድ አህለክና ማ ሐውለኩም ሚን አልቁራ በእናንተ ዙሪያ የነበሩትን ህዝቦችም አውድመናል ያ ማዕሸረ ቁረይሽ ወሰረፍና ለአያት ተአምራቶቻችንን አቀለባብሰናል በተለያየ መልኩ አስገኝተናቸዋል ለዓለሁም የርጅዑን ይመለሱ ዘንድ ይከጀላልና አለ ካልተመለሱ ደግሞ ይቀጣሉ فلولا نصرهم الذين اتخذوا من دون الله قربانا مقارب ያድርገው كالله ليلى ያዟቸው አማልክቶቻቸው ምን ነው አልረዷቸው بل ضلوا عنهم يلقونس طفوባቸው وذلك افكهم يام وشታቸው ነበርና ተጨባጭ ያልነበረው ነውና وما كانوا يفترون ይቀጣጥፉት የነበረው ነውና አይላ ولقد مكناهم فيما ان مكناكم فيه ايه لقريشوچ نو خطابو لان انت يالامچاچنون ياكل لنسو امچاچتن نبر نورواچو يدلا يتمچاچو يسلطنو يبلتصغو سونتاچوم تنكارا نبرو ننني حزبوچ ايه گودلن يميلوت نگر آل نبراچو ለእናንተ ያላደረግነውን ነው ለነሱ ያደረግነው እናንተማ እዚህ በረሃ ውስጥ ምን አላችሁና ያላችሁ የዱንያው ምቾት እንደተጠበቀ ሆኖ ደግሞ በአካላቸው ላይ ያሟላንላቸው የሚሰሙበት ጆሮ የሚመለከቱባቸው አይኖች የሚያስቡባቸው ልቦናዎችንም አድርገንላቸው ነበር ሰው በጆሮው ሰምቶ በአይኑ ተመልክቶ በልቡ አስቦ የሚበጀውን ማንሳት ይገባዋል ይህን በማረግ ፋንታ እነሱ ክህደትና ትዕቢትን ስለመረጡ فما اغنى عنهم سمعهم ولا ابصارهم አይናቸውም ሆነ ጆሮአቸው ቀልባቸውም ሊያድናቸውና ሊጠቅማቸው አልቻለም ይላል لمن اذ كانوا يجحدون بايات الله بالله انقصوች ይክዱ ስለነበረ የክህደታቸውን ዋጋ አገኙ ማለት وحاق بهم ما كانوا به يستهزئون ايه هولم مشركوچ باهري
መሳለቅ ነው። አንድ ወህይ ሲነገራቸው አንድ መመሪያ ሲደርሳቸው የደሞ ምንድነው ይያሉ ያፌዛሉ። ቅጣት ይመጣል ሲባል ቅጣቱም ይምጣ ማን አባቱን ይላል አይሆንም ብለው ስለሚያስቡ ያ የተሳለቁበት ነገር በእነሱ ላይ ሰፈራል። መሳለቃቸው ማፌዛቸው ሊያድናቸው አልቻለም ማለት ነው። ወለቀድ አህለክና ማ ሐውለኩም ሚን አልቁራ ያዓድ ህዝቦች እንደምሳሌ የተቀሱ እንጂ ሌሎችም በዙሪያቸው ያሉ ታላላቅ ከተሞች የነበሩ ህዝቦችን አጥፍተናቸዋል። የፍርዓውን ወገኖች፣ የሉጥ ወገኖች፣ የሳሊህ ወገኖች፣ የኑህ ወገኖች በእናንተው አቅራቢያ ያሉ ናቸው። በኢራቅ፣ በሂጃዝ፣ በሻም፣ በአፍሪካ የነበሩ ህዝቦች ናቸው። እነኚህ ሁሉ ህዝቦች ነብይ ተልኮላቸው በነብዮች ላይ አመጹ። መጨረሻቸው ውድመትና ጥፋት ሆኗል። ከዚያ እናንተ መማርና መመለስ ይተበቅባችሁ ነበር ማለት ما حولكم من القرى هنا لعلهم يرجعون ተመለሱ ሲባሉ አላህም ይቆጣ እንኳን ከሆነ እኛ ማልክቶች አሉን ፈጣሪ ፍት ያማልዱናል ما نعبدهم الا ليقربونا الى الله زلفا እነኚህ እኮ አማልክት ብለን የሰየምናቸው ራሳቸው የሚያደርጉት ነገር አላቸው ብለን አይደለም፣ ወደ አላህ እንዲያቃርቡን ፈልገን ነው። ስለዚህ ያቃርቡና አላሉ። ታዲያ ለምን አረዷችሁም ነው ያላቸው ያለው። ፈለውላ ነሰረሁም الذين اتخذوا من دون الله آلهة ከአላህ ሌላ አማልክት አድርገው የሾሟቸውና የሰየሟቸው ጉዝ አካላትና ቁሳቁሶቻቸው እንዲህ የመርዳት አቅም ያላቸው ከሆነ የኛ አምላኪዎች ናቸውና ሊጠቁ አይገባም ብለው ከጌታ ቅጣት እንዴት ሊያድኗቸው አልቻሉም? ለምን አረዷቸው ይላል። እስሉቡ ተሐኩም ነው። እሱም እየተሳለቀባቸው ነው ረብ العالمين فقد خابوا وخسروا كسرتنا وردت ብቻ ሆነ የነሱ ድል ይላል። وإن صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين قالوا يا قومنا إنا سمعنا كتابا أنزل من بعد موسى مصدقا لما بين يديه يهدي إلى الحق وإلى طريق مستقيم يا قومنا أجيبوا داعي الله وآمنوا به يغفر لكم من ذنوبكم ويجركم من عذاب أليم ومن لا يجب داعي الله فليس بمعجز في الأرض وليس له من دونه أولياء أولئك في ضلال مبين وإذ صرفنا إليك نفرا من الجن ودانت كجن يهونو بدنوتش يملسنا جزي ينبرون أو سالاتشو يستمعون القرآن قرآن اندي الدمتو فلما حضروه يتتعادوت جزي ببوطاو يدرسو جزي قالوا أنصتوا زم بلو ويم عدامتو تبابالو فلما قضي من بابو ستناك قزي ولو إلى قومهم ودوغن وچاتشو تملسو منذرين أستنكاك وجهنو قالوا يا قومنا أنانت وغن وچاتشنو هو يالو إنا سمعنا كتابا أنزل من بعد موسى كموسى بوهالا يورد مصحف سمتنا لنيا مصدقا لما بين يديه كفيت لفيتو ينبروتن مصاحفت هونتن ينت يميارغاغط سيون يهدي الى الحق ودؤنتو يمرال والى طريق مستقيم ودقطتنياو منغدم يمرال يا قومنا انانت وغنوچاچن هوي اجيبو داعي الله يا الله انت طاري اشي بلو تاززو وآمنوا به امنوا بتم يغفر لكم من ذنوبكم ك
ከወንጀሎቻችሁ ይምራችኋልና ወዩጅርኩም ሚን ዐዛብን አሊም ከአሳማሚው ቅጣትም ያድናችኋል። ወመን ላ ዩጅብ ዳዒየ ላህ የአላህን ተጣሪ እሺ የማይል ፈለይሰ ብሙዕጅዝን ፊል አርድ በምድር ላይ የሚያቅት አይደለም እርሱ። ወለይሰ ለሁ ምን ዱንህ አውልያ ከእርሱም ሌላ ወዳጆች ወይም ረዳቶች የሉትም። ኡላኢከ ፊ ضላሊን ሙቢን እነዚያ ግልጽ በሆነ ጥመት ውስጥ ነው ያሉት ይላል። ወኢዝ ሰረፍና ኢለይከ ነፈረን ሚን አልጅን ከጅን የሆኑ ቡድኖችን ወደ አንተ የቀለበስን ጊዜ አለ። ይሄ የት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ነኽላ በተባለ ቦታ ላይ የዒሻ ሰላት እየሰገዱ ነበረ። ጅኖቹ እንዳጋጣሚ ቁርአኑን ሲሰሙ ተነባብረው አንዱ ባንዱ ላይ ሆኖ ነበር ያዳመጡት። وأنه لما قام عبد الله يدعوه كادوا يكونون عليه لبدا عندما لو بليلا آية يا الله باريا جيتاون لمما صن سيقوم غزي ويلم ود جيتاو يتطارا بال غزي برسو لاي دربرب ليونو تقرربو الى عبد الله بن عباس عندما لوت دغمو من جن نصيبين نصيبين كم يبال اگر يمطو جنوچ ناتچوال ነብዩ ሰለላሁ ዐለይሂ ወሰለም እነዚህ ጅኖች ማዳመጣቸውንም አላወቁ አላዩአቸውም ነበር። انطلق رسول الله صلى الله عليه وسلم في طائفه من اصحابه الى سوق عكاظ አረቦች በጃሂልያቸው በመካና ጣይፍ መካከል عكاظ በመባል በመትታወቅ ቦታ ላይ አመታዊ ገበያ ያደርጉ ነበር። ለአመት አንድ ጊዜ ከአረቢያ ጫፍ እስከ ጫፍ እዚያ ይሰባሰባሉ። ለወር ያህል ይቆያል ያ ገበያ። እዚያ ላይ ሁሉም ሸቀጡን ይዞ ይመጣል። ገጣሚዎችም ግጥማቸውን ይዘው ይቀርቡና የግጥም ውድድሮችን ያካሂዱ ነበር። እዚያ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ሰው የሚሰባሰብበትን አጋጣሚ በመጠቀም መልእክታቸውን ለማስተላለፍ ወደዛው ያመሩ ነበር። ከዚያ ሱቁ ዒካዝ ሄዱና አንድ ቀን في الصحيحين من حديث عبد الله بن عباس በመጣው حديث መሰረት ነኽላ የሚባል አካባቢ ሲደርሱ ዒሻ ሆኖ ይሰግዳሉ። ጅኖች ደግሞ ቀደም ሲል ወደ ሰማይ ጥግ እየተንጠላጠሉ መላእክቶች የሚናበቡትንና የሚቀባበሉትን ኢንፎርሜሽን በከፊልም ቢሆን ይነጥቁና ይመጡ ነበር። يستمعون استرقون السمع ከዚያ በኋላ አንድ በመድር ላይ የምትከሰት እነተኛ ኢንፎርሜሽን መላእክቶች ሲነጋገሩ የሰሙትን ይዘው መድር ወዳሉ ጠንቋዎች ይገሰግሳሉ። ጅኖቹ እዚያች ላይ 99 ውሸት ይደምሩባትና ወደ ጠንቋው ጆሮ ያንቆረቆራሉ። ያቺን የሰማ ጠንቋይ ትክክለኛ ኢንፎርሜሽን አገኘሁ ብሎ በአዳማጮቹና በታዳሚዎቹ ፊት ይፎክርባታል ይናገራል። ከመቶ አንዱ አውነት ስትሆን 99ኙ ሙነት ሊሆን ይችላል። እቺ ተሳካች አይደለ እሳቸው የተገለጠላቸው ነው እየተባለ በዚህ መልኩ ሰዎችን ያጭበረብራሉ ማለት ነው። ለምን እንደው ሰዎች ለጥንቆላና ለምናምን ነገር የሚገዙት ከተባለ አምርና ነህ የለበትም። ሰው ደግሞ የሚጠላው እንደው መታዘዝ ነው። አምርና ነህ ስለሌለው አንድ እንኳን እውነት ከገጠመችለት ከዛ በኋላ እሱ ጋራ መጓዙ ችግር አይኖረውም። ነብዮች ግን ይሄን ተው ይሄን ስራ ነው የሚሉት ይሄን ላለመቀበል ነው። على كل وقد حيل بين الشياطين وبين خبر السماء وارسلت الشهب ወደ ሰማይ እየተጠጉ ያዳምጡት የነበረው ኢንፎርሜሽን ተዘግቶባቸው እነሱም ወደ ላይ እንዳይወጡ ቹቦች እያንኮታኮቱ ያሳደዷቸው ጀመር። فاتبعه شهاب ثاقب دمله ሸይጣኖች ወደ ምድር ተመለሱና ወገኖቻቸው ጋር ውይይት አደረጉ። مالكم من هناچو قالوا حيل بيننا وبين خبر السماء በእኛና በሰማይ ዜና መካከል ግርዶሽ ተደረገ መንጠላጠል አልቻልንም አሉ። قالوا ما حال بينكم وبين خبر السماء الا شيء حدث በእናንተና በሰማይ خبر መካከል
የጋረደው የሆነ የተከሰተ ነገር ቢሆን እንጂ እንዱ አይደለም ማለት ከዚያስ ኢብሊስ አዘዘ ሰራዊቱን እድሪቡ መሻሪቅ አልአርድ ወመጋሪባሃ የምድርን ምስራቅና ምዕራቧን አቅጣጫዋን ቃኟት ተጓዙባት ወንظሩ ማ ሃዘ الذي حال بينكم وبين خبر السماء በእናንተና በሰማይ ኸበር መካከል የጋረደው ምንድነው እስቲ ጣጥሙ ተባሉና ጉዟቸውን ቀጠሉ እየተጓዙ ያለ ወደ ቲሃማ አቅጣጫ ያመራው የጅን ቡድን እንዳጋጣሚ ነብዩ ሰለላሁ ዐለይሂ ወሰለም ወደ ዑካዝ ገበያ ለመሄድ ነኽላ ሲደርሱ የሶላት ሰዓት ደርሶባቸው ነበር ሶላት አልዒሻ ነው ሚሪዋያ አለ የቡኻሪና የሙስሊም ሪዋያ ደግሞ ሶላት አልፈጅር ይላል እዚያ ሲደርሱ ቆመው ሶላታቸውን ይሰግዳሉ ጅን ስለመምጣቱም ስለመታገዱም ሆነ ዓለምን እየቃኘ ስለመሆኑ የሚያውቁት ነገር አልነበራቸውም ረሱል ሰለላሁ ዐለይሂ ወሰለም እሳቸውም ቢሆን በወህይ ካልተነገራቸው በስተቀር ገይብን የማወቅ ስልጣኑ ስለሌላቸው ማለት فلما سمعوا القران قرانا يسمو غزي استمعوا له ادامطوت يمجمرياو مسمات نبر يهولتنياو مادامط نو مادامط هون تبلو انسمعو تبلو باعصاب سيون فقالوا هذا والله الذي حال بينكم وبين خبر السماء والله با الله نملالن بنانتنا بسماي خبر ماحكل يغاردو يهي قران نو مالت نو قالونا ግን እንደ ሰዎች ከሰሙ በኋላ ላ ተስማዑ ለሃዘ አልቁርአን አላሉ አታዳምጡት ይሄን ቁርአን አላሉ የተሻሉ ከሆነው ተገኙ ወዳው ወደ ወገኖቻቸው ተመለሰው እነዚያ እንግዲህ አመኑ ሸይጣን ልኳቸው የመጡት በቁርአን ተማርከው እስላምን ተቀበሉ ማለት ከዚያ ተመለሰው قالوا يا قومنا إنا سمعنا قرآنا عجبا የሚያስገርም ቁርአን ሰምተን መጣን يهدي الى الرشد فآمنا به ወደ ትክክለኛው መንገድ ይመራል ስለዚህ እኛ አመነንበታል ወለኑ ሽሪከ ቢረብና አሐደና ከዛሬ በኋላ በጌታችን አንድም ፍጡር አናጋራም አለቀ ከተመ ሽርክ አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም የጅኖችን ማዳመጥ አስመልክቶ ቁል ኡህየ ኢለየ አንሁ استمع نفر من الجن فقالوا إنا سمعنا قرآنا عجبا ወደኔ ወህይ ወርዶ አለ ከጅን ሆኑ ቡድኖች ቁርአኑን አዳመጡትና አስገራሚ ቁርአን ሰማን ከዚያም ማምነንበታል ማለታቸው በወህይ ተነገረኝ ብለህ ለወገኖችህ አስረዳ አላቸው አላህ Subhanahu Wa Ta'ala ሱረቱል ጅን የምትባለው በተከታታይ በዚህ ሰበብ ወረደች ማለት ነው ያንን ታሪክ ለህዝቦችህ ነገር ወይዘ ሰራፍና ኢለይከ ነፈራ ሚን አልጅን يستمعون القران ሚለው ምህንኑ ነው እንግዲህ ጅኖች ወደ ላይ እየተንጠላጠሉ ይሰሙ ነበር ከዚያ በኋላ ታገዱ ይሄን መታገዳቸውንም ሲያስተጋቡ ምን አሉ وانا كنا نقعد منها مقاعد للسمع فمن يستمع الان يجد له شهابا رصدا እኛ ቀደም ሲል ከሰማይ የማዳመጫ ቦታዎች ላይ ቁጭ ብለን ጠጋ ብለን እናዳምጥ ነበር አሉ ጅኖች ረቂቅ ናቸው እንደዚህ እንደሰው ከባድ ነገሮች አይደሉም ስለዚህ አንዱ ባንዱ ላይ ተነባብሮ ከምድር እስከ ሰማይ ድረስ መውጣት ይችላል እጥግ የደረሰው የመጨረሻው ጅን የሰማውን ከስሩ ላለው ሰው ኢንፎርሜሽኑን ሹክላል ከዚያች እየተቀባበሉ ነው ወደ ጠንቋዮች የሚደርሰው ዛሬ የሰማይ ዜና ከተሰጋላቸው በኋላም ቢሆን መመከራቸው ባይቀርም ችቦዎች እየተከተሉ ያነዷቸዋል ታዳ ምን ቀረ የኢንፎርሜሽን መንገድ ከተባለ ዛሬ ለጅኖች ልክ እንደሰው እኛው መሐከል እየተንቀሳቀሱ የተከሰተውን ነገር የማዳመጥ አቅም አላቸው እነሱ ይታዩም ያዩናል እንጂ እነሆ ያራኩም هو وقبيله من حيث لا ترونهم الا እንደውም ለእያንዳንዱ ሰው አብሮት የሚፈጠር ጅና አለ ማሚን መውሉድን الا ويولد معه قرينه እንዳሉት ነብዩ صلى الله عليه وسلم ከዚያ ከልጅነት እስከ ዕውቀት አብሮ ይኖርና አንድ ቀን እግር ጥሎ አንድ ጠንቋይ ዘንድ የደረስክ እንደሆነ ሾልኮ ሲያበቃ ከጠንቋው ጋር ይገናኛል ጅኖችና ጠንቋዎች ሪሌሽን ወይም ግንኙነት አላቸው ከዚያ ምን ይላል እገሌ ይባላል ከእንዲህ አይነት ሀገር ነው የመጣው እዚህ ቦታ ነው የተማረው ከጎኑ እገሌ የሚባል ሰው ነበረ ስራው እንዲህ ነው ብሎ ኢንፎርሜሽን ይነግረዋል ያለፈን ብቻ ነው የሚነግረው ወደፊትን የሚያውቀው ነገር የለውም ጠንቋው ግርዷን ገለጥ አርጋ ብቅ ትልና አንተ ከእገሌ ሀገር የመጣኸው ትልሃለች ልብህ ይፈታል ከዚያ በኋላ እሳቸው አብራር ወልይ ብለህ እግር መሬት ትስማለህ ይሄ ነው የጥንቆላ ዘዴ አንዱ ማለት ነው
እንጂ ከሰማይ የማዳመጡ እድል አብቅቶለታል። ወራው ሙስሊም في صحيحه عن علقمة قال قلت لعبد الله بن مسعود هل صحب رسول الله صلى الله عليه وسلم ليلة الجن منكم احد يجن ليلت يتبالو ليلت است كنبي صلى الله عليه وسلم قال عند انكم ابرو يهد نبرو يبلو عبد الله بن مسعود طيقوت فقال ما صاحبه منا احد ابراچو يهد ما انم يله ولكن فقدناه ذات ليله عند كان اعطاناچو بمكه فقلنا اغتيل በድንገት ተገደሉ ማለት ነው ብለን ተረበሽናል استطير جنوش ነጥቀው ጠፍተዋል ብለንም ገመትናል ما فعل من هنا يالنا سنل فبتنا بشر ليله بات بها قوم በጣም አስከፊ ሆነች ለሊት አድረን በማግስቱ ፈጅሩ ወለልሲል ወይም ወقت السحر ላይ رسول صلى الله عليه وسلم كحرا ترارا اقطاچا كتفالو من نو من هناچ من هونو بنزاري አደጋ ገጠመውት ብለን እኮ ሰግተን ነበር ሲሏቸው انه اتاني داعي الجن فاتيتهم فقرات عليهم يجن تطاري ኔ ዘንድ መጣና እኔም ድርሻት አደጋባቸው ድርሽ ቁርአን ቀራሁባቸው አሉ። ይሄ ሁለተኛ አጋጣሚ ነው። የመጀመሪያው ለ ታያቁብ ነበር ቢሰለላሁ ዐለይሂ ወሰለም። ሌላ ቀን ደሞ በጋሩ ሂራ አክባቢ በፕሮግራም ጅኖች ጋር ተገናኝተው አነጋግረዋቸው ቁርአንም ቀርተው ወዓዝም ያደረጉባቸው ሁኔታ ነው ያለው። ከዛ በኋላ ኑማ ጅኖች የት ቦታ እንደነበሩ ላሳያችሁ ብሎ ይዘውን ሄደው እሳት ያነደዱበት ቦታ ሳይቀራ ሳይዩን ፈአራና አሳራሁም ወአሳራ ኒራንሂም እንግዲህ ወደ አገራችን ልንመለስ ነው ስንቃጥሮናል ሲሏቸው ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉላቸው። ማንኛውም የምታገኙት አጥንት የአላህ ስም የተዘከረበት ከሆነ አዲስ እንደተዘጋጀ ስጋ ሆኖ አግኙት ብለው ዱዓ አደረጉላቸው። ከዛ እነዛ ጅኖች ተመለሱ። በአጥንት እስቲንጃ አታድርጉ ወይም አትጸዳዱ የሚባለውም ጣዓሙ ኢኽዋኒኩም الجن የጅኖች ወንድሞቻችሁ ምግብ ነው ተብሎ ነው የተገለጸው በሐዲስ ማለት ነው። አላ ኩልን እነዚህ ጅኖች ወደ ነብዩ ሰለላሁ ዐለይሂ ወሰለም ቁርአንን እንዲያዳምጡ መላካቸውን ነው የነገረ ያለው። صرفنا اليك نفرا من الجن يستمعون القران قرانا يمياዳምጡ ሲሆኑ فلما حضروه قرانو يمينببበት ቦታ ሲدرسوا قالوا انصتوا ادام طوال يعني ከቁረይሾች እጅግ የተሻለና የረቀቀ አቀራረብ ነው። እነሱ ምንድን ነበር ያሉት? لا تسمعوا لهذا القران والغوا فيه كون ያሉት ይሄን ቁርአን አታዳምጡት ለፍልፉበት ነው ያሉት። እነዚህ ግን አንስቱ እስቲ አዳምጡት ይያሉ። فلما قضي قرانه تنبدمو ሲጠናቀቅ ወዲያው ወደ ስራ ገቡ እነዚህ ሰዎች። በቃ ሰሙ አመኑ የቀረው መስራት ነው። ولوا الى قومهم منذرين ود وجنوቻቸው አስጠንቃቂዎች ሲሆኑ መለሳሉ ይላል። ወገኖቻቸውን ከክህደት ለማስጠንቀቅ በኢማን ለማብሰር ተውሂድን ለማስተማርና ከሽርክ ለማዳን እንቅስቃሴ ማድረጉን ጀመሩት ማለት ነው። ያ ቀውመና አሏቸው እናንተ የኛ ወገኖች ሆይ እናንተ ያላወቃችሁት ያልተረዳችሁት ነገር እኛ የደረስንበት አለ። إنا سمعنا كتابا أنزل من بعد موسى كموسى بحالا يورد كتاب سمعنا كموسى ودي كتاب موردون من البات يالا وقو لهونو يشلالو نزي يعيسان خبر يالسمو ويدمو زلو كموسى ودى محمد يمطوت يعيسى شريعة هق يلوم تكي تناچو هق وچو واندا سر نگر وچ بچاناچو كزاو چالي او ثورات النياس ادكوت هق اللي شرال متاهم بلو والساچو عيسى بن مريم عليه السلام ያሉት ምንድናቸው? መዋዒዞች ናቸው፣ ምክርና ግሳጼ ነው። ስለዚህ እንደ مستقل شريعه ስላሉ ወሰዱት። ከሙሳ በኋላ የተሟላ ህግ ያለው ራሱን የቻለ መመሪያ ይሄ አዲስ የወረደው መጽሐፍ ነው። ደሞ መጽሐፉን በትክክል ስላዳመጥ ነው يهدي الى الحق ወደውነቱ ሚመራ መሆኑን درسንበታል ወደ ትክክለኛው መንገድ ሚመራ መሆኑንም አውቀናል አሉ። ስለዚህ ምን ይሁን? يا قومنا اجيبوا داعي الله እናንተ ወገኖቻችን ሆይ ያአላህን ተጣሪ እሺ በሉት ታዘዙት ወአሚኑ ቢሂ እመኑበትም አሉ። ምን ይገኛል ቢታመንበት ካላችሁ ደግሞ ይግፍር ለኩም ሚን ዙኑቢኩም ከወንጀሎቻችሁ ምህረት ያደርግላችኋል ወዩጅርኩም ሚን አዛብን አሊም ከጌታ ቅጣትም ያድናችኋል አሉ። ከዚህ የበለጠ ደግሞ ስኬት የለም ከጀሃነም ከዳኑ
ወንጀላቸው በመህረት ከታለፈ የሚደረሰው ወዴት ነው? ወደ ጀነት ነው። فمن زحزح عن النار وادخل الجنه فقد فاز كسات يداننا عراقنا جنت يگباسو دگمو تساقطولتال مالت نوال ازي لاي انگدي نبي صلى الله عليه وسلم تلقواچو ود سو بچا سايون ود جنم چمر نو مالتن نردال بحديثاچو اندگلزتمو في الصحيحين بمطاو حديث وبعثت الى الاحمر والاسود لال ود تقروم ود ቀዩም ተልክ ያለው አስወድ ያሉት ጅን ነው ብሎ የፈሰሩ በርካታ ዑለማዎች አሉ። እና ወደ ጅንም ወደ ሰውም ተልክ ያለው ማለታቸው ነው ይላሉ። ከዚያም ውጪ እንደገና ሱረቱ الرحማን ላይ ሁሉ ጊዜ በተደጋጋሚ ያነሳ ሁለቱን አንድ ላይ ነው እየመከረ ያለው። يا معشر الجن والانس ان استطعتم ان تنفذوا من اقطار السماوات والارض فانفذوا لا تنفذون الا بسلطان እንደገና فبأي آلاء ربكما تكذبان جنن سوون بتامرا مال النبي صلى الله عليه وسلم لهلتم ملائكاتون ياسايال ليلو ذي لاي عندند علماءوچ جنوچ كجحنم يدنالو انجي جنت هايغبوم يلال انديت بيبال ويجركم من عذاب اليم يالوت ايه تككل ابابال ادلم الله سبحانه وتعالى يامنه جنت يغبال بلو قال غبطوال سورة الجمان أو سورة الرحمن ملا يالو إهننو معنى ميار رقاقتو بركة تآيه وچالو كجهنم ميدنا اللو جنة ميقبالو رسالاو النبي صلى الله عليه وسلم دقمو إن السنم سووچنم يملكة المالم ومن لا يجب داعي الله لا الله تتاري إشي على لا أو أنتو من لا شعال ست يال تهززة فليس بمعجز في الأرض በምድር ላይ የሚያቀጥና የሚያመልጥ የሚያመልጥ አይደለም አያስነንም እሱን መቅጣት አለ አላህ ወይም ደሞ ጅኖቹ ለወገኖቻቸው ለአላህ ተጣሪ ጥሩ መልስ ሰጡ እንብ ያለ ደግሞ فليس بمعجز في الارض በምድር ላይ የሚያቀጥ አይደለም አላህ ይዘዋል ማለት ነው وليس له من دونه اولياء كالله ليلام ለርሱ ረዳቶች ወዳጆች የሉትም አላህ ካረዳው ማንንም ሊረዳው አይችልም ማሉ ማለት اولئك في ضلال مبين اولئك الذين لا يجيبون داعي الله لا الله تطاري اشي يمايلوت انني وغنوج جلص هنا طمت وسطن يالوت يلال نعم اولم يروا ان الله الذي خلق السماوات والارض ولم يعي بخلقهن بقادر على ان يحيي الموتى بلى انه على كل شيء قدير ويوم يعرض الذين كفروا على النار أليس هذا بالحق قالوا بلى وربنا قال فذوقوا العذاب بما كنتم تكفرون فاصبر كما صبر أولو العزم من الرسل ولا تستعجل لهم كأنهم يوم يرون ما يوعدون لم يلبثوا إلا ساعة من نهار بلاغ فهل يهلك إلا القوم الفاسقون أولم يروا ألوكم منه أن الله الذي خلق السماوات والأرض يا سماتنا مدر يفتروا الله ولم يعي بخلقهن إن السن بمفترم يالدكم يهنو يالاك آتو بقادر على أن يحيي الموتى متانن هياو لما درق يمج المهنون على أوكم بلا انديتا انه على كل شيء قدير رسوبه كل نجر لا يچاي نو چلوتاو گدب يلوم ويوم يعرض الذين كفروا ان الذا يكادو وگنوچ بميقربو الات على النار باسات لاي اليس هذا بالحق يه اونت ايدلم اندي يبالالو قالوا بلا انديتا اونت نو انجي يلالو نسوم ببكولاچو وربنا بجيتاچن هنبن اونت نو يلالو
قال فذوقوا العذاب انكاچو قطاتون قمسوت يلاچو بما كنتم تكفرون تكدوت بنبراچو فاتاچو صابيا فاصبر تاكس كما صبر اولو العزم من الرسل كملكتنيوچ يصنات بالبيت يهونوت اند تاكسوت كله ولا تستعجل لهم لنسو اتتدفلاچو كانهم يوم يرون ما يوعدون يعني ميكترت النقر يا يولت لك النسو يمسلا له لم يلبثوا إلا ساعة من نهار فكان عند ساعات يأكل انجي اندالو قيو يمسلا له بدوني علي بلاغ إيه يدرسات شو فهل يهلكوا إلا القوم الفاسقون قات أود ويما أمس أنيا وقنو تشنجي ليلو يود مالون دي على الله كفاروش በተለይ ሙሽሪኮች ባዕስን መካዳቸው ይታወቃል መቀስቀስን ሞቶ መነሳትን አንቀበልም ብለዋል የካዱበት ደግሞ ሹብሃቸው ብጅታቸው ምንድን ነበር ቢባል የሞተ ሲነሳ አይተናናቅም አፈር እንዴት ሰው ይሆናል ነው ያሉት ማን ነው ይሄን ማድረግስ የሚችለው አሉ አላህ Subhanahu Wa Ta'ala መልስ ሲሰጥ ምን አለ يا سماياتنا مدرن انني غزوف فطرتاتن سيفطر دكام يالتسمعو يهن مسرات يالاقاتو حيال جيتا انسون نزي تقاقننا دكاما فطرتاتن كموتو بحالا ماسنسات ياقتوال اندي اولم يروا ان الله الذي خلق السماوات والارض ولم يعي بخلقهن بقادر يمثل مهونون على وقو مالتردم من ሰማያትና ምድርን እንኳን አስተውለውኮ ይሄን ግዙፍ ዓለም የዘረጋ ኃያል ጌታ እኛን ማስነሳት አይቃተው ማለትን ሊረዱ ይገባቸው ነበር ምን ነው አላሰቡት ይላል لخلق السماوات والارض اكبر من خلق الناس ሰማያትና ምድርን መፍጠር ሰዎችን ከመፍጠር የበለጠ ነው አለ ولكن اكثر الناس لا يعلمون نغركن سوتش ابزاهنياوچاچو ايام بلا انديت ايچل الله منو نو ميگدو منو نو ميسانو انه على كل شيء قدير يكاد يكاد انجي ارسو بهولو نغر لاي چايو نغيتا نو يفلگون مادرگ ييچل الله سلازي منساتاچونا اگيتا فيت مقرباچو ايقري گوداي نو يقربوا غزي يميكستون يلق لنغره ويوم يعرض الذين كفروا على النار ان الزاي كادوا وغنوج بسات لاي بميقارطوا الات الله سبحانه وتعالى ويمك الله بكل يتمدبوا ملائكاوج اندي يلواچوال تلانتنا بعث يلم قيامه يلم جهنم يلم ستلو نبر زاري غن اندتبالو سايهون قرطو انه نورا تنساچو ازيهم قرباچو يچي دغمو جهنم تبالال አሁን ሱነት አይደለም አለይ ሰሃዳ بالحق ኢላቸዋል ሱነት አይደለም ይሄ ኢላቸዋል ማለት هذه جهنم التي كنتم توعدون تكترات የነበረችው جهنم ይችናት افسحر هذا ይሄም ድግምት ነው እሺ ድሮ አንቢያዎች ሲነግሯችሁ ድግምት ስትሉ ነበር افسحر هذا ام انتم لا تبصرون ይባላሉ اي يقال لهم اما هذا حق افسحر هذا ما انتم لا تبصرون قالوا بلا انديتا من ترطار يالوونت مهونو جبتنبت يايينو يلالو كزيا بحالا مكادو ياواطا وربنا يلالو بتام ميغرمو يهي امامال نو بنيا جيتا يوهنبن يلالو دموم كسموچو والله كمالت يلك وربنا مالتني مرطالو رب مالت تنكبا كابي مال الذي ربى عباده بنعمه بالولتاچን የኛ ጌታ በርሱ ስም እንምላለን ይሄ ነገር እውነት ነው ይላል ዛሬ በመልካም ስሙ ሲያወድሱት ይታረቃቸው መስሏቸው ሊሆን ይችላል ግን ከአላህ በኩል የሚያገኙት መልስ ምንድነው قال فذوقوا العذاب እንግዲህ እውነት ነው ካላችሁ እነሆ ቅመሱ ቅጣቱን لمن انقطعلن قالاچو بما كنتم تكفرون كفو نغر ازمراچو ملكام نغر مامرت اندما تشلو تاوقالاچو درو دغمو ملكام نغر አልሰራچوم ليلا قرطو فطارياچون انكون اناوقهم بلاچو هتال سلازي زاري مقطات يگباچو حالا يلاچوال
ይሄን የቂያማውን ሁኔታ የሙሽሪኮችን ሁኔታ እስከ ቂያማ ድረስ ያለውን ከነገራቸው በኋላ ነቢዩን ሰለላሁ ዐለይሂ ወሰለም ወደ ማጽናናቱና ወደ ማበራታቱ ተመለሰ። ፋስቢር አላቸው፣ አይዞህ ታገስ፣ ያንተ ችግር አጭር ጊዜ ነው። ከነኚህ ሙሽሪኮች ጋር የምትፋጠጠው ለዘላለም አይደለም፣ የተወሰነ ጊዜ ነው መልእክቱ በትክክል እስከሚደርሳቸው። ስለዚህ ፋስቢር ከማ ሰበረ ኡሉል አዝሚ፣ የቆራጥነት ባለቤት ቁርጠኛ መልእክተኞች እንደ ታገሱት ታገስ አላቸው። ኡሉል አዝም የሚባሉት ብዙዎቹ ዑለማዎች እንደሚሉት አምስት ነቢዮች ናቸው ይላሉ። ኑህ፣ ኢብራሂም፣ ሙሳ፣ ዒሳ እና ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው አሉ። እነኚህን አምስት ነቢያቶች በአንድ አያ ውስጥ አላህ ስብሓነሁ ወተዓላ ሱረቱ አልአሕዛብ ላይ አንስቷቸዋል። እንደገናም በአንድ አያ ውስጥ ሱረቱ ሹራ ላይ አንስቷቸዋል። ስለዚህ እነኚህ ናቸው ይላሉ። ይህ ብቻ ነው ማለቱ ግልጽ የሆነ ማስረጃ የለውም። ሁላቸውም ነቢዮች አዝማ አላቸው፣ ጽናት አላቸው። ስለዚህ ነው በሌላ አያ ፈቢሁዳሁ ሙቅተዲህ ይላቸዋል፣ የመልእክተኞችን አርአያ ተከተል ይላቸዋል። كما صبر أولو العزم من الرسل ولا تستعجل لهم لنسوا تتدف اللاتشو لمن ايكتم لمن ايودمم اياستبابلو ايدلن دي جيتام بكتاتشو اللو بلوك الگبتون ببرا جنازم مالن يسابله بزوات تتشنك اللاتشو جزي اللو وذرني والمكذبين أولي النعمة ومهلهم قليلا انين النا ከቅንጦት ባለቤቶች አስተባባዮች የሆኑትን ተወን፣ የምንገናኝበት ጊዜ አለ፣ ለጥቂት ጊዜም ተዋቸው፣ ችላ በላቸው። ፈመሂል ልካፊሪነ አምሂልሁም ሩወይዳ፣ ከሃዲያንን ጊዜ ስጣቸው ይላል። ይህ ሁሉ ክህደታቸው ጊዜው አልፎ እነሱ የጌታ ቅጣት ውስጥ የተጋረጡ ጊዜ ስንት ጊዜ ኖሯችኋል ተብለው ይጠየቃሉ። ምን ያህል ነበር እድሜህ ሲባል ሺህ ዓመት የቆየውም 50 ዓመት የቆየውም አንድ ሰዓት ያክል ሊሆን ይችል ይሆናል ዝድና ላይ የቆየሁት ይላል። ታጥርበታለች። كأنهم يوم يرون ما يوعدون لم يلبثوا إلا ساعة من النهار ከቀን አንድ ሰዓት ያህል እንጂ ልክ እንዳልቆዩ ይሆናሉ። ስንት ጊዜ كم لبثتم في الأرض عدد سنين በአመታት ቁጥር ምን ያህል አመት ነው የቆያችሁት ምድር ላይ ሲባሉ قالوا لبثنا يوما أو بعض يوم ወያንድ ቀን ወይ ግማሽ ቀን ነው የቆየነው ጠፍቶብናል ሂሳቡና ፈስአል አልዓዲን ይላሉ። ቆጣሪዎችን ጠይቅኛ እናውቅም ይላሉ። ሱብሃንአላህ። በርግጥ የዱንያ ህይወት አጭር ናት፣ ግን ለማመን የሚፈልግ ሰው ለማመን የሚችልባት በቂ ጊዜ ናት። ደግሞ አወለም ነዓምርኩም ማ የተዘከሩ فيه من تذكر እንደሚለው በቂ አድርጎም መጥኖ ነው رب العالمين ለሰዎች የሰጠው። كأنهم يوم يرونها لم يلبثوا إلا عشية أو ضحاها ይላል ደግሞ በሌላ አያ። ምናልባት ከቀትር በፊት ወይም ከቀትር በኋላ ረፋድና ከሰዓት በኋላ ያለውን ያህል ግማሽ ቀን እንጂ እንዳልቆዩ ይመስላቸዋል። ወየውመ የሕሹሩሁም ከአን ለም የልበሱ ኢላ ሳዓተን ምን ነሃር የተዓረፉነ በይነሁም። እና የዱንያን ህይወት ሁኔታ ሲያዩ ወዳው በፍጥነት ማለቋንና አሁን የገቡበት ደግሞ የጀሃነም ስቃይ ዒያዘን ቢላህ መቋረጫና እልቆ መሳፍርት የሌለው መሆኑን ሲረዱ አጭር ጊዜ ነው የቆየነው ይላሉ። بلاغ هذا بلاغ ማለት ነው። ይሄ ከጌታ በኩል ሊተላለፍ የሚገባው መልእክት ነው ይድረሳቸው። فهل يهلك الا القوم الفاسقون فاسق ሆኑ ወገኖች ካልሆኑ በስተቀር ለውድመት ወይም ለውድቀት የሚጋረጥ ሌላ ሰው ይኖራል እንዴ? እነኚህ ሰዎች እኮ የሚገባቸውን የእጃቸውን የሥራቸውን ነው ያገኙት ይላል። هذا آخر ما يسر الله من تفسير سورة الأحقاف ولله الحمد والمنة. ورتل القرآن اصبح بصوتك اسمع الأكوان اقرأ كلام الله داوي نفوسنا لنحس في أعماقنا أعماقنا الإيمان. كم من فؤاد كالحجارة قسوة فإذا وعى القرآن